ዳግማዊ ተማረና ዳግም ተሾመ እንኳን ደህና መጣችሁልኝ ወደ ስፖርት ካፌ። እንኳን ደህና ቆየን። እንግዲህ ግብዣዬ እንግዲህ ወይ ቡና ወይ ሻይ ነው። እሱን እየጠጣችሁ ስለ ታላቁ ሩጫ በኢትዮጵያ ላለፉት 22 ዓመታት እንዴት ነበረ? ምን አሳለፈ? ለሀገር ምን ተቀመ? በገንዘብም ከዛ በላይ ደግሞ ለሰውስ ምን ተቀመ የሚለውን ቆይታ እናደርግበታለን። እየተጫወተን ቆይታ እናደርጋለን። ከመጀመራችን በፊት ግን መልእክት አለ። እሱን ሰምተን እንመለስና ከዛ በኋላ እንጫወታለን። ተንቀሳቃሽ ስልኮ ኮፔ ኢብርን የሚጠቀሙ ከሆነ በጊዜና በቦታ ሳይወሰኑ የባንክ ቅርንጫፍ መሄድ ሳይጠበቅቦ የጉዞ ትኬቶን በቀላሉ ይቆርጡ። ጊዜውን ይቆጥቡ፣ ምቾቶን ይጠብቁ። ለተጨማሪ መረጃ አቅራቢያው የሚገኘውን የኦሮሚያ ህብረት ሥራ ባንክ ቅርንጫፍ ያናግሩ ወይም 6836 ላይ ይደውሉ። የኦሮሚያ ህብረት ሥራ ባንክ ለላቀለው ተቆመ። This is how we play. How we play with power. This is how we do it. This is how we own the stage. Woo! How we put a team together. This is how we pass on greatness. And see new sparks fly. Because with this team to inspire us, there's nothing we can't do. Pepsi, play to inspire. በጣም አሪፍ ተመለሰን። እንግዲህ ስለ ታላቁ ሩጫ እናውራ። 1994-93 ይመስለኛል በጎርጎሮስ ዘመን ቀመር 2001 ላይ ነው የጀመረው። ያኔ እኔ እንደ እድሜ ሳስበው በጣም ትንሽ ልጅ ነበርኩበት ነው። ታላቁ ሩጫ በኢትዮጵያ ሲባል ሰው ሁሉ ጅብ ብሎ ሲሮጥ፣ አንዳንድ ጊዜ መጀመሪያ የጨረሰው እንጂ መጨረሻ ማታይበት፣ ሁሉም ሰው ለደስታ የሚሮጥበት አይነት ነበር። የ9 አመት ልጅም ነበርኩና አሁን ላይ ስለ ታላቁ ሩጫ ደግሞ ማወራበት የስፖርት ካፌ ሲዘጋጅ ያለ ስሜት የደብላለቀ ይሆናል ማለት ነው። ይሄን ሁሉ አመት ያለውን ሽግግር እስቲ አስቡት። ምን ይዞ መጣ ስፖርት ታላቁ ሩጫ በኢትዮጵያ? የተነሳበትንስ አላማ በየአመቱ እያሳካ ሄደ ወይ? 22ኛ አመቱ ነው እንግዲህ በተለይ ፖፑላር የተባለው 10 ኪሎ ሜትር ቢሆንም ከዛ በኋላ ግን የራሱን እየገለጸ እያዳበረ ደግሞ መጥቶበታል ብዬ ስለማስብ እንዴት ነው የሚታየው ሽግግሩ? አሁን እናንተ እንዳልከው ነው 22ኛ አመታችን ነው አሁን አይደለ? ሶ ኢትስ የሆነ ጄኔሬሽን የሚወጣበት እድሜ ነው። ስለዚህ ታላቁ ሩጫም ልክ እንደዛ ነው። በቃ የሰው ህይወት ነው ይሄ፣ የሰው ባህሪው ይበዛል። ስለዚህ እንደ ኢቨንት ብቻ ሳይሆን በጣም ብዙ ሰው እስከዛሬ 500 ሺህ ሰው በላይ ተሳትፏል ታላቁ ሩጫንና የብዙ ሰው ቤት ውስጥ የገባ ዝግጅት ነው። ከሩጫነቱም በተጨማሪ ደግሞ አብሮነቱም የጎላ ስለሆነ እኛ ደግሞ እንደ ኢቨንት ሲጀመር ታላቁ ሩጫ 10 ኪሎ ሜትር ይሄ ህዳር ላይ ያለው ብቻ ነበር የጀመርነው። ቀስ በቀስ ግን ውድድሩን የብዙውን ሰው ኢንክሉድ ለማድረግ 2004 የሞቢሊቲ ሩጫ አካተትን። ከሱ በኋላ ደግሞ 2006 ላይ የህፃናት ሩጫ ጨመርን። 2005 ላይ የቻሪቲ አንግሉን ጀመርን። እንደዛ እያለ በውድድር ቴክኖሎጂም በቱሪዝም ገጽታውም እያደገ በተሳታፊ ቁጥርም እያደግን አሁን አንዱ ትልቅ የሚባለው ዓለም ላይ ከተመዘገቡት ውድድሮች ባለፈው እንዲያውም ራነርስ ወልድ አንደኛ አድርጎ ነው ያስቀምጠው ታላቁ ሩጫን። የአትሌቶቹንም ተሳትፎ እያሳደገን የእኛንም የውድድር የማዘጋጀት ብቃት እንደ አገር ሚያኮራ ኢቨንት ለማድረግ 21 አመት ሰርተናል። ከሁሉም ደስ የሚለው ግን ማንም ሰው የልጆቹ ሮጦ አሁን አድጎ ታላቁ ሩጫን ደግሞ የሚሮጥበት ያክል ረጅም ጊዜ ነው የቆየ ነው። ሁሌ ሳስበው ደስ የሚለኝ ሳይቋረጥ አንድ ኢቨንት 22 አመት ማድረግ ቀላል አይደለም። ሶ ለኛ ትልቅ ብዙ ነገር እየተማርንበት
ብዙ ስታንዳርዱን እየጠበቅን ያው ከጊዜ ወደ ጊዜ ብዙ ነገር ይቀየራል፣ ቴክኖሎጂም ይቀየራል፣ አስተሳሰባችን ይቀየራል። ብዙ አይተንበታል እና አሁን ብዙ ቤት እንትን ካፖርት ውስጥም የኛ ሽርት አይጠፋም። ቢካዝ የሁሉ ሰው ቤተኛ ነው ታላቁ ሩጫ። ቢካዝ ሁሌም በደስታ የምታስበው በሄ በፖዚቲቭ ስለምታስበው ደስ ይላል። የተሰለውም ብዙ ረጅም ጊዜ ነው የመጣ ነው። እንደውም በአንድ ሀገር የኢኮኖሚ ተጽዕኖ የሚፈጥር ሀይል ተብሎ የሚጠበቀው ወይም የሚታሰበው እንግዲህ ወጣት ነው። አስበሽዋል? 22 ዓመት የምታሳድጊው ወጣት ምን አይነት በአካል በጤና የዳበረ ሰው ሆኖ ሊወጣ እንደሚችል፣ ምን አይነት አምራች ዜጋ ነው ልታገኝ የምችው። ይሄ ፊት የሚባል ሶሳይቲን እየፈጠረች ነው። ግን ደግሞ ለዚህ ጥንካሬ ኤቨንቱን ወጥ በሆነ መልኩ ደግሞ ማዘጋጀት ይጠበቃል። ና አንዳንድ ጊዜ እነዚህም ለውጦች ደግሞ መታሰብ አለባቸው ብዬ አስባለሁ። አይደል ታኪ? ኤቨንቱ በተለይ ኢኒዌይ አንድ ነገር ያመጣው ብለን ብናስብ ኢትዮጵያ የሯጮች ሀገር ትባላለች። የሯጮች ሀገር ስትባል በአትሌቶቻችን ነው፣ በህዝቡ አይደለም። ታላቁ ሩጫ እንዲያመጣው ትልቁ ነገር ህዝቡ ሩጫ እንዲወድ ማድረግ በጣም ብዙ ሰው እንዲሳተፍ አድርጓል። እኛ 40,000 ሰው 45,000 ሰው ስንመዘግብ የዛ ንጥፍ ያህል መመዝገብ የሚፈልግ ሰው መሳተፍ የሚፈልግ ሰው ፈጥሯል። የካፓሲቲ ጉዳይ መንገዶቹ ይችላሉ ምናምን ከሚለው ጋር በተያያዘ ብዙ አንሄድም እንጂ ብዙ ነገር ከዛ እንግዲህ ከመንግስት ፕሮግራሞች ወይም ደግሞ ከሃይማኖታዊ በዓላት ውጪ በየአመቱ ይህን ያህል አመት የቆየ ውድድር ይሄ ነው። ይህንን ለማስቆየት ብዙ ልፋት ይጠይቃል፣ ብዙ ስራ አለው። ተወዳዳሪ በሀገር ውስጥ ተወዳዳሪ ተፎካካሪ ስለሌለው ታላቁ ሩጫ ቀላል ነው፣ እንትን ለመውደቅ ቀላል ነው። ምክንያቱም በቃ እዚህ ጫፉ ላይ ደርሻለሁ። 2010 እኮ 10ኛ አመታችንን ስናከብር ድግስ ደግሰን በቃ ጣራው ላይ ደርሰናል ብለን መቆም እንችል ነበር። ከዛ ግን ያሽቆለቆለን ነበር ምን ሄደው እንደዛ ቢሆን። ግን ሁል ጊዜ ወደ ላይ እናያለን። ከኛ የተሻሉ ውድድሮች ሌሎች ሀገራት በውድድር ቴክኖሎጂ የት ደርሰዋል፣ በህዝቡን በማሳተፍ የት ደርሰዋል፣ ምን ብንጨምርበት ውድድሩ የተሻለ አምና ካደረግነው የተሻለ ይሆናል የሚለውን እያየን በተሻለ መልኩ ለመስራት ሁልጊዜም እንጥራለን። ሁልጊዜም አንተኛም። ይሄ ብዙ ሰው የሚመስለው በቀላሉ የሚካሄድ ነው ሩጫ። ታላቁ ሩጫን ግን አንዱን ውድድር ለማካሄድ አንድ አመት ነው የምናቅደው እኛ፣ አንድ አመት ነው የምንሰራው። ልክ የዘንድሮን ሩጫ ስናደርግ ለሚቀጥለው ሩጫ ዝግጅት እንጀምራለን። ያ ነው ውድድሩ ከአመት አመት የተሻለ በሀገር ውስጥም ኢንተርናሽናልም ትልቅ ሪኮግኒሽን እንዲኖረው ሆኖ እንዲቀጥል ያደረገው ያ ነው። እንደው ዳጊ አንድ ነገር ስታነሳ ምን አስታወስኩኝ? ኢትዮጵያ የሯጮች ሀገር ነች። በተለይ ደግሞ ተፈጥሯዊ የሆነውን ግብአት በመጠቀም ይሄ ሲሙሌትድ ሪያሊቲ የሚባለውን ሳይሆን ተፈጥሯዊ የሆነ ግብአት። ግን ብዙ ጊዜ እነዚህ ታላላቅ አትሌቶች ከየት መጡ ሲባል ከገጠራማው የኢትዮጵያ ክፍል ነው። እንዲያውም ታላቁ ሩጫ አንዱ የተለየ ነገር ይዞ መጣ የሚባለው ሩጫን ወደ ከተማ አስገባ በሚለው ነው። እስቲ ይህንን ሽግግር በተለይ የሯጮች በተለይ በዓለም አቀፍ ደረጃም ያለው የሩጫ ትረንድ እንዴት ነው? ከ1986 እስከ 1999 የነበረው ትረንድ ተቀይሯል። ልክ የጎርጎሮሳውያን ዘመን ቀመር ሚሊኒየም የምንለው ሲገባ ይሄ ሲቲ ራኖች እየበዙ መጡ። ኢትዮጵያ ደግሞ ያንን ጆይን ለማድረግ ያን ምንም አይነት ጊዜ አልፈጀባትም። እነሱ ምናልባት በአንድ አመት በሁለት አመት ነው ሊበልጡ ነው የሚችሉ ና ይሄ ከገጠር ወደ ከተማ ያለው ሽግግር በዚህ ከገጠር ወደ ከተማ ያለው ሽግግር ደግሞ አትሌቶችንም ኢቭን ዲስከቨር ለማድረግም እኮ ረድቶናል አይደለ? ኤሊት ከሚባሉ አትሌት ደግሞ እስቲ ከተማው ላይ ደግሞ ምን አለ? ይሄ አይመችም፣ ከነባራዊ ሁኔታው ከአየር ጸባዩ አይመችም ወደሚባል ነገር ነው። ና ከገጠር ወደ ከተማ ያለውን ሽግግር እስቲ ያስረዱኝ። እኔ ልቀጥለው። አይ ቲንክ ያው አትሌቶቻችን አብዛኞቹ ከገጠር ከተማ ነው የመጡት። ከዛ ግን ኤኒዌይ አንድ ጥሩ ነገሩ አትሌቶቹ በጣም ከሩቅ ቦታ መምጣታቸው ወደ አዲስ አበባ፣ ብዙዎቹ አዲስ አበባ መጥተው ነው ይሄ ወደ ውጭ ሀገር ለውድድሮች ለመሄድ ለመታየት በክለቦች ለመያዝ የግድ ወደ አዲስ አበባ ይመጣሉ። ግን ብዙ ሰው ታላቁ ሩጫ እስከሚጀመር ድረስ እነሱን በቴሌቪዥን ውድድሮች ላይ ማየት ምናምን ነው እንጂ ልፋታቸውን ብዙ ሰው አይቆጥረውም፣ ብዙ ሰው አያየውም። ታላቁ ሩጫ ሲመጣ ግን ሲጀመር 10,000 ሰው ሲመዘገብ ያኔም ኃይሌ ስለጀመረው
ኃይሌን በጣም ብዙ ሰው ይወደው ስለነበረ ሲድኒ ኦሎምፒክን እንዳሸነፈ በሚቀጥለው አመት ስለነበረ ያኔ የሲድኒ ኦሎምፒክ ደግሞ አሁን ከ ትልቁን በኦሎምፒክ ታሪካችን ትልቁን የሜዳሊያ ሰንጠረዥ ላይ የገባንበት ትልቁን እንትን ስለነበረ ብዙ ሰው አይኑ ወደ አትሌቲክስ እንትን ያደርግ ነበር። ግን ይሄ ለመስራት ብዙም አይገፋፋም ነበር። ግን ደግሞ እንደ ስፖርት ስታየው አትሌቲክስ በጣም ቀላል ስፖርት ነው። ዝም ብለ የራስን ያለህን ሸራጫማና ቱታ ለብሰህ የምትወጣበት ነው። እንደ እግር ኳስ መግዛት አይጠበቅ ኳስ መግዛት አይጠበቅም ታኬታ መግዛት አይጠበቅም ምናምን ቀላል ነው። ሶ ለመላመድም ወደዚህም ለመግባት እኛም ወደ ህዝቡ ውድድሩን ለማስገባት አንድ ቀላል ያደረገው ነገር ሰው አትሌቶቻችንን ማድነቁ የኛ ትልልቅ አትሌቶች በጣም እድለኞች ነን። እኛ ውድድር ላይ ሳንከፍላቸው አብዛኞቹ ኦሎምፒያንስ የኢትዮጵያውያን ይመጣሉ ውድድሮቻችን ላይ። ሶ እነሱን ማየቱ የውድድሩ ቀን እዛ መጥቶ እነሱን ማየቱ ትልቅ እንትን ይፈጥራል። እና ለስራ ብለው አትሌቲክስን ስራ ብለው ከሚይዙት ተጨማሪ ለመዝናናት ለጤና ብሎ ወደሚሮጠው ሰው ለመምጣት የእኛ አትሌቶቹም የአትሌቶች ሀገር ሆነን አትሌቶቹም እዚህ አዲስ አበባ ውስጥ በቅርብ መገኘታቸው እንደ ኬንያ ቢሆን አሁን ኪፕቾጌን እንትን ናይሮቢ ማግኘት ከባድ ነው፣ ምክንያቱም ትሬኒንግ የሚሰራው ሌላ ቦታ ነው። የእኛ ግን አብዛኞቹ አትሌቶቻችን አዲስ አበባ ነው ትሬኒንግ የሚሰሩት። ስለዚህ እነሱን ማግኘት በጣም ቀላል ነው። እነሱን ማየት፣ ከእነሱ ጋር አብሮ መሮጥ ምንድነው ትከሻ መገፋፋት ነው ይሉታል። ከታላላቅ አትሌቶች ጋር ትከሻ መገፋፋት ትልቅ የሚሰጠው ትልቅ እርካታ ስላለ ብዙ ሰዎች እዛ ውድድር ላይ እንዲመጡ እነዛን ውድድሮች እንትን እንዲያደርጉ እንዲወዷቸው አድርጓቸዋል። ትራንዚሽኑን በጣም ከባድ ያላደረገው ብዙዎቹ አትሌቶች እዚህ መምጣታቸው ነው። እንደ እንትንም እንደ ውድድር ደግሞ ሀገር ውስጥ ለአትሌቶቻችን ብዙ የውድድር እድል የለም። ለአትሌቶቹ ታላቁ ሩጫ አንድ ትልቅ ነገር የፈጠረው ብዙዎቹ አትሌቶች ምንም የማይታወቁ ወይ ሁለተኛ ዲቪዚዮን ክለብ ውስጥ ያሉ ወይ ከክልል ከተሞች ላይ ገና እየታዩ ያሉ አትሌቶች ናቸው መጥተው ውድድሩን የሚያሸንፉት። በጣም ጥቂት ናቸው ቶፕ ሌቭል ላይ ከደረሱ በኋላ የእኛን ውድድር ያሸንፉት፣ በጣም ጥቂት ናቸው። እሱ ላይ ለመጨመር ግን ወደ ከተማ ሩጫ እንዴት የከተማ ሩጫ አይ ቲንክ ሩጫ እንትን ሯጭ በጣም ባልሆንም በትንሹም ቢሆን ሩጫ ሁሌ ለመጀመር ጓደኛ ያስፈልጋል ይባላል። ሶ የኛ ማስ ስፖርት ማለት ይባስ ብዙ ሰው ጋር አብረ መሮጥ ሞት በጣም ያበረታል። ከከተማና ከገጠር ግን ስፖርት ሞር እንትን እንደ በቃ ትልቅ ቦታ እያያዘ የመጣው ከሰው ጤና ጋም ነው አይደል? ሶ ኑሮ በገጠር በከተማ የተለያየ ነው አይደል? ከከተማዎች ስትሆን አሁን ቴክኖሎጂ ሲጨመር ደግሞ ይባስ ስፖርቱን እየራቅክ ነው ትመጣው፣ ሰው ቢሮ ቁጭ ብሎ ነው የሚለው ምናምን አይደል? ስለዚህ አንዱ ይሄ ሶሻል ኢምፓክቱ ከጤናው ጋም ስፖርቱን ማበረታታት ስለሆነ በተለይ ቀድሞ ስልጣን የሚገባው ከተማም ስለሆነ መሰለኝ ወደ ከተማ ስፖርቱ እንዲገባ የተደረገው፣ በከተሞች ውስጥ ያሉ ውድድሮች እንዲበዙ የተደረጉት። ከዛ ውጭ ግን ሁሌ ሩጫን ለመጀመር ከአንድ ሰው ሁለት ሰው ከሁለት ሰው አራት ሰው ያስፈልጋል። ደስ የሚለው እንደዛ ነው። ከአራት ሰው 40 ሺ ሰው ደግሞ እንደዚህ በደንብ ተዘጋጅቶ ደግሞ በጣም ደስ ይላል። ከዛ ግን ያው ስፖርቱን እንደ አገር እንዴት እንጠቀመው ያው ብዙ ትንታኔ ያለው፣ ግን ከተማ ወደ ገጠር ከአትሌቶቹ ምኑም በተጨማሪ ሞር የሚያስፈልግበትን ቦታ ማየት ነው። ሞር ቴክኖሎጂ በመጣ ቁጥር መንቀሳቀስን ማስተማር ነው ስፖርት። ስለዛ አሁን እየሰማን ነው ገጠርን ባጃጅ ምን እየገባ ክፍለ ሀገር ምናም ሲለመጣ ወደዛ መሄድ አለብን። ቢኮዝ ብዙ ጊዜ ና ኃይሌ ትምህርት ቤት መጓዛቸው 10 ኪሎ ሜትር አይደለ ሯጭ ያረጋቸው እሱ ሳትፈልግ እንደዛ አይነት ኑሮ ህን ይቀይረዋል ስልጣኔ በመጣ ቁጥር። ስለዚህ የዛኔ አስበ ከምትሰራው እንደ ስኬጁል ይሆናል ስፖርት ማለት ነው። እንደ ኖርማል ናቹራል አይደለም የምታረገው። ስለዛ ነው የማስ ስፖርት ወደዚህም። ስለዚህ ከዛ ውጪ ደግሞ ስፖርት የዓለም ትልቅ ነገር ነው። ዳግም እንዳለው እኛ እግዚአብሔር አድሉን የአትሌቶች ሀገር ነን። ሌሎች ሀገራት እኮ ምንም አይነት ስፖርት የራሳቸውም ስለሌላቸው የተለያየ አይነት ስፖርት ፈጥረው ቱሪዝም ነው አትራክት ያደርጋሉ። እዚህ እኛ ደግሞ ባለን የበለጠ መስራት ይሻላል። ኢቨን እኮ በጊዜ ሂደት ቤዚክ ኔግት የሚባሉ ለምሳሌ
አይ ቲንክ የትምህርት ካሪኩለምም አንድ አይነት ጀነሬሽን ስለሚያደርገን መሰረታዊ የሰው ልጅ መሰረታዊ ፍላጎቶች ምንድን ናቸው ሲባሉ ሶስት ነገሮች ናቸው፣ ምግብ፣ ቤት፣ ከዛ በኋላ መጠለያ ይመጣል። አሁን ግን ወደዛ አይደለም ያለው፣ ኢንተርኔትም እየተካተተ ነው። ሰው ልጅ ቁጭ ብሎ የሚጠቀምበት ከቤዚክ ኒዱ ከሆዱ አልፎ ወደ ሌላ ፍላጎት እየሄደ ነው እና ይሄ የማስፖርት ስታይልም እነዚህ ነገሮች እንዳመጣ እንዳካተተም ይገባኛል። እንዲያውም አንዳንድ ጊዜ 1986 የነበረና ወደ 2000ዎቹ የነበረው እንደዚህ የፈንራኖች ወይም ደግሞ የሚዘጋጁ ሩጫዎች ሰው የሚገባበት ሰዓት በጊዜ ሂደት እየተጓተተ መጥቷል ወይም ስሎው ዳውን እያደረገ መጥቷል ይባላል። ለምሳሌ በማራቶን እንኳን እንውሰደው፣ 3 ሰዓት ይገባበት የነበረ በ10 ዓመትና በ20 ዓመት ጊዜ ውስጥ ወደ 4 ሰዓት 5 ሰዓት ይሏል። ለምንድን ነው? ሰው አትሌት ነኝ ብሎ የሚያስበው ብቻ የሚሮጥበት ሳይሆን ይሄ አይ ለጤናዬም ልሩጥ እያለ ስለ ጤናው ማሰብ የጀመረ ስለተቀላቀለበት የከተማው ሳቤም እየገነነ ስለመጣ ነው። ከዚህ ጋር በተያያዘ ግን ይሄ ፈንድራን እንደሆነ ሁላችንም እንገነዘበዋለን። በዛ ውስጥ ደግሞ ኤሊት አትሌቶችንም እናወጣበታለን። ወደ ሩጫው እመጣበታለሁ፣ ግን ደግሞ ወደ ኤቨንት ኦርጋናይዚንግ ሲስተሙ እንምጣ። ለኢትዮጵያ አዲስ ነገር መጥቷል። አንደኛ እንደ ኢንስቲትዩሽን መቋቋም፣ ሁለተኛ ኮንሲስተንሲ በአመታት ውስጥ ሳቹሬሽን ፖይንትን እየለኩ ነገሮችን ማስኬድ፣ ሌላኛው ደግሞ ቢያንስ አሁን አሜሪካ ወደ 400 ምናምን የሩጫ ኢቨንቶች አሉ በየከተሞች የሚዘጋጁ፣ ጀርመን እንደዛ ወደ 200፣ ዩኬ ወደ 100 ከምናምን። ምን ያክል ናቸው አክቲቭ፣ ምን ያክል ናቸው ሰክሰስ ባይታወቅም፣ ወደ ኬንያ ስንመጣ 9 ናቸው። ሳውዝ አፍሪካ ነች ወደ 20 ምናምን ያላት። ኢትዮጵያ ይሄ ሌት ይሮች የሚባሉ እነዚህ ያለፉት 4 አመታት ምናምን አንቁጠራቸውና፣ ነገር ግን አንድ ነው ትልቁ ኢቨንት፣ እሱም ሰክሰስፉል ሆኗል። ምንድን ነው የሚል ደግሞ ጥያቄ መምጣት አለበት። እስከ 45000 ሯጮች አሳትፈ ሰክሰስፉል ሰክሰስ ስቶሪ የምትጽፍበት ከሆነ ሌላ የምታሰፈው ፈንድራን ባይዘው በራሱ ኤክስፕሎይት ያልተደረገ ቢዝነስ ስለሆነ ማለት ነው። እና እናንተም ቅርንጫፋችሁን እያሰፋችሁ ነው በጊዜ ሂደት የመጣችሁት። እሱን እስቲ ያስረዱ፣ ሲስተሙ እንዴት ነው? እንዴት ነው ይህን ኮንሲስተንሲ ይዞ መሄድ የሚቻለው? ያው እንዳልከው ነው፣ ሌላ ሀገር በጣም ብዙ ብዙ ሩጫ አለ። ከዛ ግን ወደ እኛ ሀገር ስትመጣ ታላቅ ሩጫ የመጀመሪያውም እንደመሆኑ የስፖርትን እንዲህ አይነት ኢቨንት የማዘጋጀት እውቀት፣ ፕሮፌሽናሊዝም፣ እቃ የምትጠቀመው፣ ገንዘብ፣ ብዙ ሪሶርሶች አሉ። ሶስቱ እንኳን በዋናነት ቢሆን ለመጀመር እዚህ ለመጀመር ከባድ ነበር ለኛ አይደለ? ስለዚህ ብዙ ገንዘብ ያስፈልገዋል። ቢከዝ ማስ ስፖርት ማለት ሁሉም የሚሮጥ ነው። ስለዚህ ለሁሉም ቃ ሰጠህ ነው፣ ሁሉ ነው አስተናግደ ነው። ስለዚህ ፋይናንሻል ኢምፓክቱ ብዙ ነው። እሱ ሬዝ ማድረግ አለብህ። ከዛ ደግሞ እቃ አዲስ እንደመሆኑና የመጀመሪያ እንደመሆኑ የማስ ይሄ ታላቅ ሩጫ ለማዘጋጀት የሚያስፈልጉ እቃዎች፣ ሰፕላየሮች ምናምን በተለየ ነው መታየት ያለበት። አዚቲዝ ከ22 ዓመት በፊት እንደዚህ ኢቨንት ስትል ሩጫ የሚሆን ኮንሰርት የሚሆን ምን ኢቨንት ውስጥ ከከተትከው የሆነ በኢቨንት ከተያዘ ብዙ አልነበረም። ስለዚህ ስፖርትን እንደ በስፖንሰርሺፕ ስፖርትን እንደዚህ ለማህበረሰቡ ለማገልገል እንደ ማርኬቲንግ መጠቀምም አልተለመደም፣ እዚህ አዲስ ነበር። ስለዚህ እንደሱ ደግሞ ስፖርትን በስፖንሰርሺፕ ሌቭል እንደ ማርኬቲንግ ተጠቅመ ይሄን እንደግፈው ፋይናንሽል ታርጌታችንን ማድረግ ካልቻለን እንዳልኩ ወጪውም ሰፕላየሩ ምንም ችግር ስለነበረ መጀመሪያ ጊዜ የነበሩት እንደሱ የሚደግፉት ድርጅቶች ብዙዎቹ ኢንተርናሽናል ድርጅቶች ነበሩ። ቢኮዝ የተለየ እውቀት እነ ቦስተን ማራቶን ምናምን አሁን 130 ዓመት ናቸው ያስቆጠሩት። ለእኛ ይሄን የመጀመሪያው ይሄ ነው 22 ዓመት። ስለዚህ እንዲያውም እኔ ከሌላ ሀገር ሩጫ የእኛ ሩጫ ያው የራሱን ባህሪ ካለው ማስፖርት ሁሉም ጋር አንድ አይነት ነው ተመሳሳይ፣ የእኛ ኢትዮጵያ ሲሆን ደግሞ የተለየ ነገር ቢከዝ ባለን ሰፕላየር ነው። አዳዲስ ነገር ራሳችን እየፈጠርን ነው፣ ብዙ ሰፕላየሩንም ራሳችንን ማስተምረን ነው የመጣ ነው። ከዛ ደግሞ ስፖንሰሮቹንም ማርኬቱንም አሳይተን ነው። ስለዚህ
በጣም ደስ የሚል ለውጥ ነው ያለው ለኔ የሚታየ ድሮ ሩጡ መላ ማለት ራሱ ለምን ነው ሩጫ አረኔ መኑሮ የሚገርመኛ አባባል ነው የሆነ ሁሌ ሰው የሆነ እኔ ኑሮ የኑሮ ሩጫ ይበቃኛል የሚል ሰው አለ ብዙ ጊዜ ሁሌ ግን ይለያያል በጣም የኑሮ ሩጫ ከባድ ነው የኛው ሩጫ ነው ቀላል እና መፍትሄም ያለ የሆነ ብዙ ሰው ተመስገን የሚለው ምን በበኩሌ ምለው አይሆነ እንደሱ አሁን ካረኩኝ ነው ተመስገን ምልበት ጊዜ ቢካዝ እንዳልነው ነው ስትረስን ታጠፋበት ደስም ይለት ነገር ከኑሮ ሩጫ ይልቅ ይሄኛው ሩጫ ነው ስለዚህ 20ውን አመት የኢቨንት በጀታችንም አድቋል ግን ብዙ ሰው አስተምረናል እዚህ ሩጫ ላይ ሰፖርት ማድረግ አብረውን ለሚሰሩት ፓርትነሮች ብዙ ነገርን አስተምረናል ብዙ ለውጥን አይተናል ስፖርቱን እንዴት ማርኬት እናርጋው እንዴት ወደ ቱሪዝሙ እናምጣው እንዴት ለአትሌቶቹ እናገልግል እንዴት ፕሮፌሽናል ቲም እናውጣ በጣም ብዙ ነገር ከአዲስ ጀምረን ተምረናል እስከሆነ ጊዜ እኮ ከዩኬ የሚመጡ አዘጋጆች ነበሩ የሚያግዙን ከ2005 በኋላ ኢትዮጵያ ውስጥ የሆነ ጥብጥ ነበረ እነሱ አረሳውም ኢንሹራንስ ስለማይከፍልን አንመጣም አሉ ኦኬ ለኛ ለካ it was a blessing ነበር ስለዚህ በቃ ሙሉ ለሙሉ ጀመር ነው አሁን እንዳልኩ ነው የታላቁ ሩጫ 7 አመት ፎልስ ስታርት ነበር ሳይጀመር ይሮጥ ነበር ሰው ሌላ ሀገር እንደሱ የለም ስለዚህ እኛ እንደ አንድ ሀገራችን እንደ ወገናችን ባህሪ ነው ሩጫውን የቀረጽ ነው ስለዚህ አሁን ኢትዮጵያዊ መልክ ያለው ሩጫ ነው ታላቁ ሩጫ commonly mass sport በያገሩ ቢኖር የኛ ግን የሆነት ኢትዮጵያ ስሜት ያለው because of የሰውን ባህሪ የኛማ ዘጋጆችም እኛም ባለን የኢትዮጵያዊነት እንደዛ አይነት ባህሪ ያለው የራሱን ቅርጽ ያዘ ይላል so ከምንም ሀገር መተ እዚህ ስትሮጥ ለንደንም ምንም ልትሮጥ ይችላል አይደል ማንቸስተር እንደዚህ የኛ ይለያል ስለዚህ ብዙ ረጅም መንገድ መተናል ብዙ ተመረነበታል ብዙ ጓደኞችን ፓርትነሮችን አስፍርተናል ብዙ ሰው አስተምረናል ስለ ኢቨንት ማኔጅመንት በያስዋል በጣም አሪፍ ዳጊ መጨመራል ሁለት ሶስት ነገር ልጨምር አይ ቲንክ በዋናነት እንደዚህ አይነት ዝግጅቶች በጣም አርካሚ ናቸው በጣም ፋይናንስ ኮንሱም ያደርጋሉ ስለዚህ በፓሽን ካልሆነ ይሰሩ አይደል ለማሳደግ ለማስቀጠል በጣም ፓሽኔት መሆን አለበት የሚሰራው ሰው ያን ነገር በጣም የሚወደው ኢንዱጎሉን ያሰበ የሚደሰት መሆን አለበት ተሳታፊዎቹ ሲደሰቱ ሲያይ የሚደሰት ካልሆነ ገንዘብ የሚያስከፍላቸው ስፖንሰሮች በሚሰጣቸው ሰርቪስ ሲደሰቱ ሲያይ የሚደሰት ካልሆነ በጣም አድካሚ ነው ስለዚህ እኛ በጣም በደስታ የምንሰራው ስፖርት ነው አገራችንን ምናስተዋውቅበት ነገር ነው ምን ማንንም የሚመረጥበት አይነት ኢቨንት ስላልሆነ በደስታ ስለሚሰራ እንዳልኩ ምንም ተፎካካሪ የለንም ኢትዮጵያ ውስጥ አንድኛ ነን ያለነው በዚህ ሌቭል ውድድር እናዘጋጀው ግን ተፎካካሪ እንዳለበት ድርጅት ነው የምንሰራው ፓሽን ከሌለ ምንም ችግር የለውም ተፎካካሪ ስለሌለ በቃ ዝም ብሎ መተው ይቻላል ከሆነ ሰዓት በኋላ ሄዶ ስለሚወርድ ሲወርድ ይቀራል ነው እኛ ግን ሁል ጊዜ ምን አዲስ ነገር እናምጣ ሁል ጊዜ ተሳታፊዎቻችንን እንዴት እናስደስት ስፖንሰሮቻችንን እንዴት እናስደስት የሀገራችንን ስም እንዴት በጥሩ ሁኔታ እናስጠራ አንድ ምሳሌ በኮቪድ ጊዜ ሩጫውን ስናደርግ በጣም ብዙ የተማ ሀገር ውድድር አይካሄድም ነበር ከኛ በፊት ለንደን ማራቶን ቀኑን አሻግሮ ማርች ላይ የነበረውን ቀኑን አሻግሮ የኤሊት ብቻ ሬስ አርገው ነበር የቀነኒሳና ኤሊት ኪፕቾጎ ይገናኙበታል የተባለው ማለት የተባለው ቀነኒሳ ይወጣበት ማለት ነው ታሞ የውድድሩን ሳይወዳደር የቀረበት የኤሊት ብቻ ውድድር አርገው ነበር ከዛ ውጪ ሌሎች ውድድሮች ሳይካሄዱ እኛ ውድድሩን ለማድረግ መንግስት አምኖብን በቃ የኮቪድ ፕሮቶኮልን ተጠቅመው ያደርጉታል ብሎ አምኖብን ስናደርገው 12500 ሰው ነው እንግዲህ በ75 almost 100% ማለት ነው 3/4ኛው ሰው ቀንሰናል 2019 45000 ሰው አርገ 2020 12500 ሰው ነው ያሳተፍነው ያንን ስናደርግ 12500 ስለሆነ ቀላል ነው ማለት አይደለም እንደውም ስራው በጣም ጨምሮ ነበር ለእያንዳንዱ ሰው የሚቆምበትን ነገር ምልክት ማድረግ ነበርብን ለእያንዳንዱ ሰው ማስክ መስጠት ነበርብን የሩጫው ቀን ማስክ ማረጋቸውን ሰው የሚያደርግ ቼክ የሚያደርጉ ሰዎች ማረግ ነበርብን ወደ ሜዳሊያ ሲመጡ
ስትሮጥ ማስክ አታረግም ግን ጨርሰ ወደ ሜዳ ላይ ስትመጣ ማስክ አድርጉ ሚል ሰው ነበር ያን ሁሉ ማሰብ ያን ሁሉ ይሄ ኢትዮጵያ ውስጥ ስለሆነ የተደረገው እንዲባል አንፈልግም እኛ አስተውሳለሁ ዳጊ ያኔ ሪፖርተር ሁኜ ተልኬ መጣው ውበት የነበረው እሱ ነው ለምንድን ነው አንደኛ ሰው እንዲራራቅ የተጠቀማችሁበት ስፓቶች ለምሳሌ ከኡራኤል 22 እስጢፋኖስ ከደምበል በፍላሚንጎ እስጢፋኖስ ከዛ ደግሞ በዚህ በላኛው በኩል ደግሞ እና ተመንግስት ወለ እስጢፋኖስ አንደኛ ቀለም አለ ሰው ሲመጣ የነበረው ፍሎ ውበት እንደውም የፈጠረው ያን ነበር ውበት ተንቃቂው ምክንያቱም በዛ ሩጫ ምክንያት ዝም ብለን አርገ ነው እንደበፊቱ አርገ ነው ሰው ብዙ ጊዜ በመቀራረብ ነው አይደል ኮቪድ ይተላልፋል ሲባል የነበረው እግር ኳስ እኮ ተፈቅዶ ነበር ኳስ መጫወቱ ስቴዲየም መግባቱን የተከለከለው ለወሬ የተፈቀደው ቢያንስ 15 ደቂቃ ምናምን አብረህ ካልቆየ በክፍት ቦታ ላይ የመተላለፍ እድሉ ይቀንሳል ስለተባለ ነው ለዛም ነው ማስክ ውድድሩ እስኪጀመር ድረስ ያንዳንዱ ሰው ማስክ ያድርግ ሲያደርግ ግን ክፍት ይሁን ምክንያቱም ብዙ ሰው የተላለፈ ስለሚሮጥ የመተላለፍ ቻንሱ ስለሚቀንስ ለያንዳንዱ ሰው ማስክ መስጠታችን ሲገቡ ሳኒታይዝ ማረጋጭ በዛ ጥንቃቄ ለማድረግ እንትን ያደረግነው ገንዘብ ስለምናገኝበት ብቻ አይደለም ግን ውድድሩ መደረግ አለበት መቋረጥ የለበትም እንዴት እናደርገው ብሎ የረጅም ጊዜ ፕላን በሁለት ወር ፖስፖን አድርገነው ውድድሩን የረጅም ጊዜ ለዚህ ለኮቪድ ጥንቃቄ ብቻ የተሳታፊውን ቁጥር ከመቀነስ ተጨማሪ ለኮቪድ ጥንቃቄ ብቻ መነሻና መድረሻውን ራሱ እንግዲህ ለመጀመሪያ ጊዜ የተለያየ ቦታ የተራራቀ ቦታ ያደረግነው የዛን ጊዜ ነው ካለው ያንን ይሄ ሰው ከውጭ ሀገር መጥቶ እንኝ ኢትዮጵያውያን ናቸው አበሾች ናቸው ምናምን ብሎ አናንቆት የሚሄደው አይነት ውድድር እንዲሆን ስለማንፈልግ ስናደርግም ከልባችን ስለምናደርገው ነው በዋናነት አልኩ ፓሽን በጣም ይፈልጋል እንደዚህ አይነት ዝግጅት ማዘጋጀት ጥንቃቄ በጣም ይፈልጋል በጀት ስሊፕ ያደርጋል ብዙ ሰው ካላየው ብዙ ሰዎች እኮ ውድድር ለማዘጋጀት ይሞክራሉ ወይም ይነሱበት አላማው የሚያቆያ አይሆንም ወይም ደግሞ በመጀመሪያ ውድድር ይከስራሉ ወይም ደግሞ እኛ ሁሌ ቲክም እናደርጋቸው ነገሮች አሉ ቃል መንገባቸውን ነገሮች እናደርጋለን ወይ አንዱ እንትናችን ብዙ ነው ሁልጊዜም ቃል መንገባውን ነገር ማድረግ ነው ለተሳታፊ ቲሸርት እንሰጣለን ካል ቲሸርት እንሰጣለን ሜዳሊያ እንሰጣለን ካል ሜዳሊያ እንሰጣለን ለስፖንሰሮቻችን የምንሰጣቸውን ብራንዲንጎች ፕሮሞሽናል እንትኖች ቃል መንገባቸውን እናደርጋለን እነዛ የለሚቀጥለው አመት ውድድርን ሰስቴን እንድታደርግ የሚያደርጉ ነገሮች ናቸው እነሱን በትክክል ለማድረግ ግን ኮንትሮል ያስፈልጋል በደም ኮንትሮል መደረግ አለበት ከዛ ደግሞ ሎካል ካፓሲቲ በደንብ ዴቨሎፕ ያደረግን ይዳለን ሁልጊዜ ከውጭ ሀገር የሚመጡ ሰዎች ውድድሩን እንዲያዘጋጁት ሳይሆን እኛው ኢትዮጵያውያን ካፓሲቲያችንን እርስ በርስ ቢልድ ያደረግን የተለያየ ቦታ ውድድሮች ያያየን ኤክስፒሪየንሶችን ሼር ያደረግን እዚህም ካለን ቲም ጋር በደንብ እንሰራለን ያ ነው ረጅም ጊዜ እንዲቆይም ያደረገው በጣም አሪፍ በጨዋታ ተመርኳችሁና ሻዩ እየቀዘቀዘ እንደሆነ ገባኝ ጨርሶ ታልኩስ እሱ ጨርሶ ስለዚህ መልእክት ሰምተን እንምጣና ከዛ በኋላ ደግሞ ጨዋታችን እንቀጥላለን ሳቃሽ ስልኮ ኮፔ ኢብርን የሚጠቀሙ ከሆነ በጊዜና በቦታ ሳይወሰኑ የባንክ ቅርንጫፍ መሄድ ሳይጠበቅቦ የጉዞ ትኬቶን በቀላሉ ይቆርጡ ጊዜውን ይቆጥቡ ምቾቶን ይጠብቁ ለተጨማሪ መረጃ አቅራቢያው የሚገኘውን የኦሮሚያ ህብረት ሥራ ባንክ ቅርንጫፍ ያናግሩ ወይም 6836 ላይ ይደውሉ የኦሮሚያ ህብረት ሥራ ባንክ ለላቀለው ተቆመ This is how we play. How we play with power. This is how we do it. This is how we own the stage. Woo! How we put a team together. This is how we pass on greatness. And see new sparks fly. Because with this team to inspire us, there's nothing we can't do. Pepsi, play to inspire.
ተመልሰን መጣን ጨዋታችንን ቀጥል ስለ ታላቁ ሩጫ ማስ ስፖርት ፖሊሲ ላይ ቢኖርም አንዳንድ ጊዜ ተግባሪ የሚያጡ ነገሮች ከተነሱባቸው አንዱ ታላቁ ሩጫ ነው። ህዝብ እንዲሳተፍ ኢንአክቲቭ የሚባለው ተላላፊ ባልሆኑ በሽታዎች ደግሞ ራሱ ለራሱ አጋላጭ ሆኑ ጉዳዮችን እነዚህ ታሳቢ ያደረገ ከዛ በላይ ደግሞ ስፖርት ቱሪዝም ማለ ስፖርት ፖሊሲም መነሳት ይችላል። ትምህርት ፖሊሲም ለራሱ በዚህ ሪሼፕ ማድረግም ይቻላል። ከዚህ በኋላም ሪሼፕ ይደረጋል ብዬ አስባለሁ። ምክንያቱም እንደነዚህ አይነት የከተማ ላይ ሩጫ ከተማን የመጠቀማቸው ሂደት በጣም እንትን ስለሆነ ራሳቸው ማስተዋወቂያ መንገድም ስለሆነ ነው። እንግዲህ እዚህም ስክሪን ላይ ያየነው ነው። በጣም ብዙ ተወዳዳሪዎች አሉ፣ ተሳታፊዎች አሉ፣ የሚሮጡም የሚራመዱም አሉ። ሁለታችሁም ከየት ላይ ናችሁ ያላችሁት? ሩጣችሁ ታውቃላችሁ? ከሚደንሱት መሻንቺ ባይ ዘ ዌይ አንድም በጣም ትልቅ ያደርገው ይሄ የኢቨንቱም አይነት ነው። እንዳልከው ነው። ስንጀምሮም ይሄ ትልቅ ስድስት አላማዎች ነበሩ። ከዛ ነው ቀስ በቀስ ይሄ እንደዚህ የሆነዋል። እኔ እሱ በደንብ ይሰራል ስፖርት ነኝ እኮ አሁን ቢያንስ ዋንስ ዊክ እንጦጦ ቅዳሜ እሄዳለሁ። 5 ወይ 7 ወይ 8 ወክ እና ጆግ አደርጋለሁ እንጦጦ ከመጣ በኋላ ማለት ነው። በደንብ ይሄ በፊት ውጪ መንገድ ላይ ምናምን መሮጥ ጧት እኔ እንጃ እንደ ሴት ብዙ ይሄ ሌላ ሰው ትፈልጋል። ዞሮ ዞሮ ምን የሚሆን ምን ሰው ያስፈልጋል ለሩጫ እና እንዳልከው የከተማም እንዳልከው ቱሪዝምን እኛ በሁለት ነው እናየው። ኢትዮጵያን ለሌላ ዓለም ማስተዋወቅ ሶዛ ቱሪስቶች ወደ ኢትዮጵያ እንዲመጡ እናረግበት ትልቁ ሩጫ ታላቁ ሩጫ ነው። ኢንተርናሽናል ሬጅስተርድ ነው ታላቁ ሩጫ። ስለዚህ አሁን በዚህኛው በተለይ ክፍለ ዘመን ስፖርት ቱሪዝም ነው አንዱ ትልቁ ኢኮኖሚውን የሚያንቀሳቅሰው። ብዙ ብዙ ፋይዳው ብዙ ነው አይደለ? ስለዚህ ቱሪዝምን በፊት በታሪካዊ ቅርሶች ምናምን ነበር አይደለ የምትሸጠው? አሁን ስፖርት ቱሪዝም ነው ቢካዝ ብዙ ሰው አክቲቭ ትራቭሊንግ ነው የሚመርጠው። የሆነ ሀገር ሄደ ሮጠ በዛው ሀገሩን ማየት ነው። ስለዚህ እንደሱ ይሄ ኢንተርናሽናል ውድድር ነው። ኢንተርናሽናል ጋዜጠኞች በየአመቱ ይመጣሉ። ሶዛት ኢትዮጵያን በበጎ የምናሳይበት ነው። ከተማ ውስጥ መሆኑ ደግሞ ቆንጆ ቆንጆ ቦታ የሀገርህን ገጽታ በርሊንን፣ ለንደንን ያቸው። ልክ ነው። ለንደን ሁሌ ሀይሌ ይለኛል፣ ሀይሌ ገብረስላሴ ንግስቲቷ እኮ አትወጣም የሩጫው ቀን በሯ ላይ ነዋ ፊኒሹ የሚሰራው በደንብ ቢውልድ ተረድጎ ስቴጅ። ምክንያቱም ለንደን እንደዛ ነዋ መሸጥ የሚፈልጉት። ስለዚህ የቱሪስት ፍሰቱ ብዙ ነው። አገራቸውን የሚያሳዩት እንደዛ ነው። በርሊንንም የሁሉንም የስታርት ፊኒሽ ቦታ ያው። ለዛ ነው እኛ መስቀል ስኩዌርንና ኮርሱ መሮጫው መንገዱን ደስ ደስ ይሄ የአዲስ አበባን ገጽታ እንደ አገር የካፒታል ሲቲ እንደመሆኑ ማሳየት የምንፈልግበት ቦታ ለዛ ነው። ስለዚህ ከዛ ያው ሌሎች ብዙ ነገሮች አሉ። እኛ የሚመስለው ሰው ይህኛውን ቀን ብቻ የምንሰራ ነው አይደለም። እኛ ደግሞ በጣም ብዙ የመስተንግዶ ስራ አለብን። በተለይ ኢትዮጵያ ስቶን ደግሞ ለሰው እንሞታልናል። መስተንግዶ ትልቅ ነው አይደል? ሰው እናከብራለን። ማንኛውንም የሚመጡ አሁን ሰው በሙሉ አትሌቶች ከውጭ የሚመጡ አሉ፣ የጤና ሯጮች አሉ ከውጭ የሚመጡ ብዙ። ለምሳሌ ሀይስት በጣም በትልቁ የነበረን ሀይሌ የሀይሌ የመጨረሻውን ሩጫ ያደረገው ታላቁ ሩጫ ላይ ነበረ። አስታውሳለሁ። የእሱን ጊዜ ትልቁን የቱሪስት ፍሰት ያየንበት ነው። በእኛ ዳይሬክትሊ ከለኛ ውጭም በቱር ካምፓኒዎች ምናምን ይመጡ አሉ። ስለዚህ ልክ እንዲዚህ እሁድ እስክንደርስ ግን እኛ የሩጫው ሳምንት በተለይ በጣም ብዙ የመስተንግዶ ስራ እናደርጋለን። ምክንያቱም ሰውን መቀበል፣ ሰውን ማስተናገድ እና ኢትዮጵያን ማሳወቅ ከምታየው ነገርን በዘለለ ስለሆነ፣ ስለዚህ እሱ አለ። ከሱ ውጭ ግን ማለት የምፈልገው ሎካል ቱሪዝም ምንም ነው አይደለ? ስለዚህ አሁን እኛ ከዚህ ከታላቁ ሩጫ ውጭ እንጦጦ ሩጫ እናደርጋለን። ቦርቦር፣ አዋሳ፣ ይሄ የተለያዩ ሪጅኖች እንሄዳለን። እሱ ደግሞ ለራሳችንም ሰው እሱን እንኳን አስታኮ በየቦታው እንዲሄድ እንጦጦንም ከሆነ በሩጫው እንዲመጣ ስለምንፈልግ ነው። ስለዚህ
በዚህ በአገር ውስጥም ሎካል ቱሪዝም በውጭም ቱሪዝም ብዙ ሚና አለው ታላቁ ሩጫ ማለት ነው። ዳጊ ብዙ ጊዜ ወኪ ቶኪ ዘስትሮት ነው ማይ በዛ ሰዓት ዳጊ ምን ማናገር ከባድ ነው የሚሆነው ባይ ዘ ዌይ ቢካዝ ለያው ኦርጋናይዝ መደረግ አለበት እናንተ ፕላን ደናችሁ አኮርዲንግ ቱ ዘ ፕላን ወይም ደግሞ በፍኖተ ካርታው ነው የሄደው አልሄደም የሚለው አንተ ነው የምትሯሯጠው። ከዛ ውጪ ግን መቼ ነው እድል አግኝተ የሮጥከው? እኔ አሁን ለምሳሌ ከቴሌቪዥን ሲተላለፍ ከማየት ስለዚህ ሁነቱ ደግሞ ወደ መዘገብ ተሸጋገር ኳንድ ስቴፕ ነው መሮጥ ባልችልም አንተ የሮጥክበት አጋጣሚ አለ? ታላቁ ሩጫን ያው መሮጥ አንችልም። እኔ ታላቁ ሩጫን የመጀመሪያውን ያየሁት መንገድ ላይ ይሄ የመጀመሪያው ሩጫ የዩኒቨርሲቲ ተማሪ ነበርኩ። ሮጣው ሜዳሊያና ቲሸርት ተሰጥቷቸው በኩራት በክም ያረጉ ሰዎች ለሞቴል አካባቢ ነው ያየሁት። ከዛ ከሚቀጥለው አመት ጀምሮ ቮለንተር ማድረግ ጀመሩ። ከሁለተኛው አመት ጀምሮ በቃ መስራት ነው። እኛ ራሳችን የምናዘጋጀው ሩጫ ላይ መሮጥ አንችልም፣ ከባድ ነው። አንድ ጊዜ ብቻ 10 ኪሎ ሜትሩ ላይ ሳይሆን ለምሳሌ የዛሬ ሁለት አመት መስቀል አደባባይ ብቻ ወኪቶች ይዤ የተንቀሳቀስኩት 23 ኪሎ ሜትር ነበር። እንዲህ ያልኩበት ብቻ ሲለካ ማለት ነው በጂፒኤስ። ግን አንድ የኮካኮላ ሲሪስ ለአራት አመት አዘጋጅተን ነበርና ለትምህርት ውጭ እጄ ስመለስ ገና ስራ ስላልጀመርኩ አንዱን ውድድር ሮጫለሁ። ሰው ምን ያህል እንደሚደሰት እዛ ውድድር ላይ አይቻለሁ። ያው ትልቁ ሩጫ ላይ ግን የመሳተፍ የመወዳደር እድል ኖሮኛ ያቅም የማዘጋጀት ነው። ግን ከሚሮጠው ሰው ባልተናነሰ በተለይ ልክ ውድድሩ ሲጀመር ወኪ ቶኪዮን አታየውም። ስጮህ በጣም በቃ ደስ የሚል እንትን ስላለው ከሰው ባልተናነሰ ከሚሮጠው ባልተናነሰ ደስታለሁ። በጣም አሪፍ። ስለ ስፖርት ቱሪዝም እናውራ። አንድ ብዙ ቅንጅቶች ይኖራሉ ግድ ነው። ቀደም ኤዱኬሽን ፓርት ውስጥም ይሄ የትምህርት ፖሊሲ ውስጥ መግባት አለበት ይባላል። ምክንያቱም አንድ አርክቴክት ከተማን ሲቀይስ ስፖርት ቱሪዝምን ታሳቢ ካላደረገ እንትን አይሆንም። አዲስ አበባ ይሄ በጥናት የተረጋገጠ ነው ልነግራችሁ የምችለው። አዲስ አበባ እንደ ሲቲ ሴንተርነቷ እንደ አፍሪካ መዲና መሆኗ የምታሳየው ነገር የላት። አሁን ለምሳሌ ወደ ብራሰልስ ስትሄድ ምን አይነት የምንድን ነው፣ ወደ ታይም ስኩዌር ስትሄድ፣ ለንደን አይ ሂደ ደግሞ ስታየው ያሉት አሉ። አዲስ አበባ የየራሷ መሀል ከተሞችን የፈጠረች ነች። ቦሌ፣ ሳሪስ፣ መገናኛ፣ ፒያሳ ና ይሄ ፖለቲካል ሶሻል ና ኢኮኖሚክ የሚባለው ነገር ልታሳይ አችልም። ግን ደግሞ መምረጥ አለብህ። እናንተ የመረጣችሁት መስቀል አደባባይ ነው፣ ያለ ምክንያትም አይሆንም ብዬ አስባለሁ። ግን ከፋሲሊቲ አንጻር የስፖርት ፋሲሊቲ መኖር አለበት፣ የሆቴል ፋሲሊቲ መኖር አለበት። ይሄ የእናንተ የራሳችሁ ደግሞ አንዱ ትልቁ ራስ ምታት ነው። ምክንያቱም ቱሪስት ለመሳብ ትራቨል ኢንዱስትሪ ውስጥ ለመግባት ከፈለጋችሁ ያ ቱሪስት ና ስትሉት አኮሞዴሽንም ያስፈልገዋል፣ ስታስሮጡት ደግሞ ሃይዌይ ያስፈልገዋል። ምክንያቱም 45,000 ሰው ይችላሉ የሚል በጣም አንዳንድ ጊዜ ትንግርት ይሆናል። 45,000 ሰው በሆነ ፍሬም ውስጥ ገብቶ እንዴት ይንቀሳቀሳል? በምን አይነት ስኩዌር ኪሎ ሜትር ውስጥ ማለት ነው። እና አዲስ አበባ እንዴት ነው የምትገልጿት? ለእናንተ ስፖርት ቱሪዝምስ በጊዜ ሂደት ምን መሻሻል አሳይታለች? በተለይ አሁን ከተማው ራሱ እያደገ ሪኖቬት እያደረገ ወደ ሞደርን ሲቲ እየተቀየረ መጥቷል። እና አንደኛ ፕሮግረሱንም እኮ ማየት አለብን ብዬ አስባለሁ። እና እስቲ ከተማዋን ገምግሙልኝ። በዚህም እኮ የከተማ አስተዳደሩ በትብብር የምሰሩት አንድ ነገር ስላለ ነው። እና ኦኬ፣ በዚህ መልኩ ደግሞ እናሻሽለው የሚል እኮ ነገር አለ። እስቲ ይህንን ደግሞ አውሩ። እንዳልከው መስቀል አደባባይ ምን ጀምረው ሁሌ መስቀል አደባባይ ነው። ምክንያቱም በጣም ብዙ ሰው ስለሆነ 45,000 ከኮቪድ በፊት የደረስንበት ቁጥር ነው። ከሱም በላይ መሄድ እንችላለን። አይ ቲንክ ትልቁ የ10 ኪሎ ሜትር ሩጫ ያለው አሜሪካ ነው፣ ፒስትሪ 60,000 ሰው ነው። ግን ሁሉም እንደ መስቀል ስኩዌር የበለጠ ቦታ ኖሯቸው አይደለም። መስቀል ስኩዌር መኖሩ በጣም አሪፍ ነው፣ ትልቅ ነው። ስቲል ግን ከዚህ ካለውም በላይ መስቀል ስኩዌርን መቻል ላይችል የሚችልበት ሰዓት አለ፣ ውድድሩ ማሳደግ ከፈለግን። ስለዛ ነው የዌቭ ስታርት የጀመር ነው። ይሄ ተከፋፍ ነው። አሁን በኮቪድ ነው የጀመር ነው። እሱ የኮቪድ ጥሩ ጎኑ ማለት ነው። ስለዚህ በዛው ቀጠል ነው እና እንደሱ ያድጋል። ግን አንዴ መስቀል ስኩዌር ትርቅ ነው። ከተነሳም በኋላ መንገዶቹ ይበቃሉ ወይ ምናምን አለ። ግን ያው ስለዚህ ያውም ዌቭ መሆኑ በደንብ ለውጥ አለው፣ የተለያየም ሰዓት ስለሆነ። ከሱ ውጭ ግን ከተማው
በጣም ለውጣለሁ። በጣም እንደው እኛ በእኛ ሩጫ እስኪ የ2001 ስታርት የ2002 ስታርት መስቀል ስኩዌር ሁሌ እንዲህ ከላይ የሚነሳ ፎቶ አለ ስታየው ያኛው አዲስ አበባና አሁን ይህ በጣም የተለያየ ነው ፎቶ ሲታይ በእኛ ሩጫ የሚያስታውቀው። ከሱ ውጭ ግን የምትሄድበት ከተማ ከዛ እንዳልከው በቱሪዝምም ሰው ሲመጣ ምንድን ነው የሚያየው የት ነው የምንወስዳቸው ሁሌ ነበረ የሚጨንቀን። አሁን በጣም ተለውጧል አዲስ አበባ። በተለይ ለሶስት ለአራት ቀን ቆይታ አዲስ አበባ ከዛ የተወሰኑት ይወጣሉ ሌሎች ቱሪዝም ሌሎች ቦታዎችን ለማየት ከአዲስ አበባ ውጭ ይሄዳሉ። አዲስ አበባ ላለበትም ቆይታ ግን አሁን በጣም ለውጣል። የምታየው ቦታ ብዙ መጥቷል ማስጎብኘት የምትችለው። አዲስ አበባ በካፒታል ሲቲነት ከአለማችን ሶስተኛውን ሃይስት አልቲቲዩድ ያለው ከተማ ነው። ኦኬ ካንድ እስከ 3 አንድ ከ2400 እስከ 3000 ፊት ነው አይደል? ስለዚህ እንደዚህ በተለይ ኢትዮጵያን ብሎ የሚመጣው ከሌላ ሀገር የሚመጣው እኮ ኢትዮጵያ የብዙ ባህሎች ቋንቋዎች አይደል ሃይማኖቶች ይሄ የራሳችን ምን ነው ብዙ ነገር ለማየት ከሱ በላይ ግን የአትሌቶች ሀገር ስትሆን አልቲቲዩዱም ነው ላንድስኬፑም ነው አይደል። ስለዚህ የትሬኒንግ ቦታዎችን ካመቻቸ እንደንጦጦ እነሱ ሉልታም ቅርብ ነው አትሌቶች ማአት አሉ ማየት የምትችልበት በጣም ነው ፋስኔት የሚያረጋው። ከዛ የከተማ ቦታዎችን አሁን ብዙ ቦታ ማሳየት ትችላለ። እኔ በፊት ሁሌ የት ነው ሺ 5 ኪሎ ሙዚየም ነው ስለቻለን ከዛ የት እንሄዳለን ብዙ ትላለ ከዛ የት ነው የምንወስዳቸው ሺ ይሄ ሩጫው እንዳለ። አሁን ግን ብዙ ቦታ የምታሳየው አለ ተሻሽሏል እና ደስ ይለኛል የሆነት እሱ ነው አሁን ያኮራኛል። አሁን ስኬጁልም ስታወጣ ፉል ነው በቃ አይበቃንም ሁላ አይደል አሁን አሁን እንትንውሰዳቸው ዩኒቲ ፓርክ እንውሰዳቸው ከዛ እንደዚህ ቢኮዝ ሁሉ ተመልሼ እመጣለሁ ብቻ እንዲሉ አይደለም ሄደው ለሰው እንዲነግሩ ነው ፖይንቱ። ስለዚህ አሁን በጣም ለውጣል በጣም። ከዛ በኋላ ደግሞ ኤክስቴንድድ ቪዚት ያላቸው ይወጣሉ ከአዲስ አበባም ብዙ ኢትዮጵያ ውስጥ መቼም አይታጠቅም ብዙ ነገር ነው ያለው አይደለም። ስለዚህ እንዳልከው ነው የሆቴሎች ፋሲሊቲ ምናምን ተለውጧል። ለምሳሌ አሁን እኛ ሀያት ነው የምንቆየው መስቀል ስኩዌር መሃል ነው እና በጣም ኮንቪኒየንት ነው ለኛ። እኛ ራሳችን እኮ ቱሪስት ነን ሩጫው ሲደርስ ሆቴል ነው እናድሩ። ስለዚህ ለኛ ለምንድን ነው ብዙን ለሊትም ቀንም ስለሚሰራ በተለይ እነሱ እንትን እዛው አካባቢ መሆን አለብህ ቲም ዋንድ ላይ ባይዘልክ ለህዝቡ አንድነትን የሚያመጣ ሩጫ አይደል። ለኛም እንደዛ ነው አሰራራችን ማንም ሰው ከማንም አይለይም አንድ ላይ ነው የምንቆየው። ስለዚህ ለኔ በበኩሌ አሁን ስኬጁልም ስናወጣ ምናም ለሚመጣው ሰው ለይሄ ለልምምድም ይሁን ለጉብኝት ብዙ ለውጥ አለ። በፎቶም እንዳልኩ ደግሞ ስታየው የከተማው ለውጥ ግልጽ ያለ ሆኖ ይታያል። በጣም አሪፍ። ይሄ በትምህርት ነው። በፖሊሲ ደግሞ ራሱ መንግስት በፖሊሲው ይሄ ነገር ተረድቶት አስገብቷል ወይ አላስገባም ደግሞ የእናንተ ተጽዕኖ ነው። አሁን ሁለት አይነት ፓራሜትሮች አሉ እናንተን አሁን እኔ ለካቸው ብባል አንደኛ በሰው ልጅ ጤና ላይ ምናም ለውጥ አመጡ ከዛ ደግሞ በሀገር ኢኮኖሚ አንደኛው ጂዲፒ ነው ከዛ ኤልጂዲፒ ደግሞ ይመጣል ኤል ጂዲፒ የሚባለው። ስለዚህ ይሄ ደግሞ በተለይ ጥናቶች የሲቲ ራን ፈንድ ራን እና ስፖርት ቱሪዝም በፍጹም አብሮ ሊሄዱ የማይችሉበት መንገዶች ተብሎ በሚገለጹበት በመንግስት የስራ ኃላፊዎች ስለ ሁነቱ ያላቸው አረዳድ ነው። ይሄ ደግሞ አብረው እጅ ለእጅ ነው ካልሰሩ ኢቨንት ኦርጋናይዘሩ ብቻ አዘጋጃለው ካለ ይሄኛው ደግሞ ሌላ ፍራሽ ሆኖ ደግሞ ይመጣል። ግን ሲቀናጁ አንደኛ ከተማውም እየተለወጠች ትመጣለች። ኢትዮጵያ ዶላር አይደል የምትፈልገው ዶላሩን በዛ ይመጣል። ሶ እንደጋጣሚ ሆኖ ደግሞ የእንጦጦ ውድድር በሳምንት ሳምንት የምታዘጋጁታላ እዛ የአዲስ አበባ ከተማ ባህል ቱሪዝም እና ኪነ ጥበብ ቢሮ ኃላፊዋ ዶክተር ሂሩት አግኝተናት ነበረ ባልደረባችን ሀብታሙ ካሴ አናግረዋት ነበረና መልእክታቸውን እንየውና ከዛ ተመልሰን እናውራበት ምን ያክል አሁን እየተጣመረ እንደመጣ ለማሳየት ያክል ሰው እሱን እስቲ እንየው። እንግዲህ ስፖርት በጣም ብዙ ነገር ነው አንድ ነገር ብቻ አይደለም።
የመጀመሪያው የማህበረሰቡን ጤና ይጠብቃል። ሁለተኛ ዜጎች ብቁ ዜጋ እንዲሆኑ ያደርጋል። ጠንካራ በአካል ጠንካራ በአእምሮም ብቁ ዜጋ ለመፍጠር በጣም ሰፊ ሚና ያለው ነው። ሶስተኛው እንዳየው ማህበራዊ ህይወትን ማህበራዊ ግንኙነትን በጣም ያጠናክራል። ከተለያየ ቦታ ከተለያየ ማህበራዊ ክፍል በተለያየ እድሜ ያሉ የከተማው ነዋሪዎች የውጭ ዜጎችም የተሳተፉበት ነውና ይሄ ደግሞ የበለጠ ማህበራዊ ግንኙነትን በማጠናከር የማህበረሰቡን ግንኙነት አብሮነት አንድነት ያጠናክራል። ሌላኛው የኢኮኖሚያዊ አንድምታው ደግሞ እንዳየው የስፖርት ቱሪዝምን ለማስፋፋት በተለይ ደግሞ እንጦጦ ፓርክ ላይም በመሆኑ ከስፖርት ቱሪዝም ጋር በተያያዘ ያለው ድርሻ በጣም ከፍተኛ ነው። አሁን እንዳየው ሩጫው ተወረጠ፣ ሩጫው ራሱ ቱሪዝም ነው። በዚሁ ደግሞ የሙዚየም የስዕል ጋላሪ ጉብኝት የእንጦጦ ጉብኝት ደግሞ ይካሄዳልና ስፖርቱን መጠቀም በተለይ ቱሪዝሙን በሁሉም አቅጣጫ ለመጠቀም ከፍተኛ ሚና አለው። እንግዲህ የአዲስ አበባ ከተማ ባህል ቱሪዝምና ኪነ ጥበብ ኃላፊዋ እንደ ተቋም ነው እንደ ግለሰብ አንቁጠረው እንደ ተቋም ምን አይነት አንደርስታንዲንግ አለ በዚህ ዘርፍ እንግዲህ ማየት እንችላለን ማለት የምፈልጉት ነገር አለ በመንግስት ደረጃ ያለው እንዳልከው ነው ቀደምም ከወይዘሮ ሄሩት በፊትም እንዳልከው መንግስት ትልቅ ድጋፍ ይሄን የሚያክል ሰው ሲተሰበስብ ብዙ የሴኩሪቲ ኢሹ አለ። ሰው ሲሮጥ የሴኩሪቲ ብቻ ስለ ደግሞ የሴፍቲም አለ የመንገዶች መስተካከል ይሄ ብዙ እንግዲህ በመንግስት በኩል በጣም ብዙ ድጋፍ እንፈልጋለን። እንደሱም ስለነበረን ነው ይሄን ሁሉ አመት መስራት የቻል ነው። ስለዚህ እሱ እንዳለ ሆኖ አሁን ደግሞ ከቅርብ ጊዜ ወዲህ ከነ ዶክተር ሂሩት ቢሮ ከአዲስ አበባ ወጣቶችና ስፖርት ጋር ደግሞ የሶስትዮሽ ስምምነት ፈርመናል። ከሚኒስትር መስሪያ ቤቱም ከቱሪዝም ሚኒስትር መስሪያ ቤቱ ጋር ደግሞ ስንሰራ ትንሽም ቆየት ብለናል። በአጠቃላይ ግን እንደ መንግስት ይሄ እንደ አገር የሚታይ ኢቨንት ስለሆነ እኛ ሜቢ 500 ቮለንቲር ይኖረናል አይደል? የሚሰሩ ይሄ የሚያደራጁ ከኛ ቲም ውጪ። መንግስት ግን እንደ አገር ስለሚያየው ከኛ ጋር በቅንጅት ብዙ ነገሩን አስተካክለው ስለሚጠብቁን ነው ስኬታማ ይሆነው። እንደዚህ የሚያክል ህዝብ መሰብሰብ አይደለም የታላቁ ሩጫን የሚያክል 45000 ሰው እንጦጦም አድርገው የስቶቹም ሩጫ 15000 ነው። ብዙ ነገር ከመንግስት ጋር ነው የሚሟላው። ስለዚህ ዶክተር ሂሩት ማው እንዳለችው ለመንግስት ኮንሲደር የሚያረጋው ከዚህ ከሴፍቲው ከምኑ በላይ ስፖርትላንድ ሀገር ያለውን ጥቅምም ስለሚገባቸው በበለጠ አሁን ሪሰንትሊ ከነሱ ከፌደራል ፖሊስም ጋር ከአዲስ አበባ ፖሊስም ጋር ከነ እንደዚህ ቱሪዝም ለም ከሚመለከታቸው ጋር አብረን እየሰራ ነው። ብዙ ኮምፖነንት ስላለው ስለዚህ ግዴታ ነው እሱን መጨመር። እንዳልኩ ቅድም ኃይሌ ፌርዌል ሩጫውን ያደረገ ጊዜ 2015 ብዙ ሰው የመጣበት አመት ላይ ሪሰርች አሰርተን ነበር። እንደንገት ሊድስ ዩኒቨርሲቲ የሚባል እንግሊዝ ሀገር ያለ የእሱን ስታየው አሁን እነሱ ሰርተው ከሰጡን ዶክመንት ላይ 1.8 ሚሊዮን ዶላር ነው ወደ ኢትዮጵያ የገባው። ቢኮዝ መጥተው የሚሮጡት ሰዎች ለቻሪቲም ፈንድሬዝ ያደርጋሉ። ኢትዮጵያ ስላሉ ቻሪቲዎች የራሳቸው በእያንዳንዳቸው የሚያወጡት ወጪ አለ፣ የአውሮፕላን ወጪ አለ፣ እዚህ የሚጠቀሟቸው ነገሮችን ጨምሮ እንደሱ ያክል ፈሰስ ነው ወደ ሀገሪቱ ያደረገው በሩጫው። ስለዚህ እሱ እንግዲህ እኛ እንኳን በምናውቀው በ700 ምናምን ሰው ነው። እኛ ማናቀው ግን ለሩጫው ብሎ የሚገቡ በቱር ኤጀንሲዎችም ይሁን በራሳቸውም ይሁን አለ። ግን ከዚህ በላይ ደግሞ ብንሰራ በጣም ብዙ ነገር ነው። ስለዚህ አንድ ላይ ተቀናጅቶ መስራቱ ግድ ነው። እንደነሱ ደግሞ እንደነ ዶክተር ሂሩት እንደዚህ መንግስቶች በመንግስት በኩል ሙኒሲፓሊቲውን ጨምሮ እንደሱ ሲተባበሩን ታላቁ ሩጫ አንዴ ሆኖ ትልቅ ስም አትርፏል። ከዚህ በኋላ የሚጠበቅብን የበለጠ ስም መስጠት የበለጠ ግዝፈትን መስጠት ነው ብዬ ነው ማስበው። እንዲያውም ዳጊ ጥናታዊ ግኝቱ ማለት አሰስመንቱ ለምሳሌ ለኢትዮጵያ ኢኮኖሚ ምን አደረገ፣
አንድ ሰው ኢንተርናሽናል ቪዚተር ሲመጣ። በነገራችን ላይ ይሄ ሩጫ ሶስት አይነት የስፖርት ቱሪዝም አሉ። አንደኛው ሶፍት ነው። ከሶፍት ቱሪዝሙ ደግሞ ራኒንግ አለ፣ ሃይኪንግ አለ፣ ሌሎችም አሉ። ይሄኛው የታላቁ ሩጫ አክቲቭ ነው። ሰው ሳይድ ላይ ቁጭ ብሎ የሚመለከቱ አይደለም፣ ፓርቲሲፓንት ነው የሚሆነው። ስለዚህ በዚህ ደረጃ ይሄንን ያክል ገንዘብ ማምጣት ለምሳሌ 700 አይደለ፣ ቢያንስ 2015 ላይ $1,820 አንድ ሰው ግለሰብ ስፔንት ያደርጋል ወይም ደግሞ ከኪሱ ያወጣል። ይሄ ማለት በጣም ትልቅ ነው ወደ ኢትዮጵያ ኢኮኖሚ። ይሄ ብቻ እኮ አይደለም፣ ይሄ ሰውዬ መስቀል አደባባይ አካባቢ ምን ያክል ዶላር ደግሞ አስቀምጦ ይሄዳል። ክፍለ ከተማው ደግሞ ይጠቀማል። መጀመሪያ ወረዳው ነው፣ ከዛ ክፍለ ከተማው፣ ከዛ ከተማው፣ ከዛ ሀገር ነው። ለዚህ ነው ለኢትዮጵያ ኢኮኖሚ $803,000 ገቢ ሆኗል። በአዲስ አበባ ደረጃ ከታየ 206,000 እያለ እያለ ይመጣና 1.9 በቃ ሁለት አስጠጋሽው ማለት ነው በጊዜ ሄደ። ይሄ የ2015 ከሆነ ደግሞ በጊዜ ሄደ ደግሞ የሚመጣለ። ግን መሀል ላይ ደግሞ ታላቁ ሩጫ የሚፈተንበት ጊዜ መጥቷል። ኮቪድ-19 ነው። ወደ አንደኛ ቁጥሩን መቀነስ ዳጊ ያልከው 3/4ውን እስከ መቀነስ ከሄድክ ደግሞ አንደኛ ስታንዳርድ ፓራሜትሩን 45,000 አሳትፍ ያለው ያልክበት ደግሞ ወደ ታች እየወረድክበት ነው። ፈተናችሁን እንዴት ተወጣችሁት? አው ኮቪድስ ብዙ ነገር ነው አይደል አፌክት ያደረገው፣ በጣም ያደረገው። ግን ያው መሰብሰብ አለመቻሉ ዲስታንስ ሚኒንግ ያው የኛ ስራ ነው። 10 ወር አይሆንም ቤት ቁጭ ነው ያልሰራን። 8 ወር አካባቢ ቤት ነበርን። እናንተም እንደ ተቋም ማለት እኮ ግን አም ሹር ብዙ ሰው ኮቪድን በበጎ የሚያስታውሰዋል። ቢኮዝ ወደ ቀልብም ስለመለሰ ለእኛ ይዛን ያስተማረን አንድ ስቴፕ ኢቨንቱ ላይ እንድንሰራ ነው። ቨርቹዋል ሩጫ ሁለት ያደረግን ስቴይ ሴፍ ኢትዮጵያ እንድናቆይ የሚል በተለይ ይሄኛው እንዲህ እነዚህም ቪዲዮዎች ሳይ ለካ በጣም ደስ ይላል ከሰው ጋር ህብረት ተቃቅፈ ተሳስመ ምናምን። የእውነት ኮቪድ ጊዜ ገባኝ ና ሪሊ ሚስ ነው ያደረኩት ሩጫዋን። ስለዚህ ሰው የዛኔ ኮቪድ ደግሞ አንዱ ትልቁ መፍትሄው ከመድኃኒቱ ምናምን ሳይሆን ስፖርት ነበራል አለ ስፖርት ስሩ ነበር የሚባለው። ስለዚህ ቨርቹዋል ሩጫ ሁለት ጊዜ ያደረግን እና የመጀመሪያው ቨርቹዋል ሩጫ እንዲያውም ሜዳሊያ ምን አሰርተን 500 ሰው ሮጦ ነበር። ተከፋፍለን በየቤቱ ሰው ቤት ሄደን ያደረስነው ተከፋፍለን ያላየ ነው ሰፈር የለም። ግን በጣም ደስ የሚል ስሜት ነበረው። ቢካዝ እንደ ተስፋ መቁረጥም ትላለ ይሰለቻል ቤት መሆን አለ ኳራንቲኑ ጊዜ በየቤታቸው የድን ስናደርስ በዛ በርቀትም ቢሆን አግኝተን አድርገናል። ግን ፎር ጉድ የቀየረው ነገር ስለ ቨርቹዋል ሬሶች ስለ አፖች የራኒንግ አፖች ሞር መጠቀም የግሬት ራንን ክለቦች መክፈት ከዛ በኋላ እኛ ወደ አረንጓዴ ጎ ግሪን ሚል ካምፔን ጀምረናል። አሁን ከኮቪድ በኋላ ሩጫውን ሰስቴይነብል ማድረግ ወደ አረንጓዴ አሻራችንን መስጠት ትላንትም ጠቅላይ ሚኒስትሩ ሲሉ ነበረ። እንደሱ ስለምንፈልግ አንዱ ከወረቀት አልባ ሬጅስትሬሽን ታይሚንግ ሲስተም ምናምን ማሳደግ ስለነበረ የዛን የኮቪዱ ክፍያንም ምዝገባንም ያለ ወረቀት መገናኘትም ስለሌለ ስላስጀመረን እሱን በዛው አስቀጥለን አሁን ታላቁ ሩጫ ኦንላይን ሬጅስትሬሽን ነው የሆነው። እንጦጦም እንደዛው ነው። ማንም ሰው አይመጣ። የራስን ሰዓት መያዝ ቨርቹዋል ትሬኒንጎችን መቀጠል አስችሎናል ኮቪዱ። ከሱ በላይ ግን የዌቭ ስታርቱ የሶስት መነሻ ስታርትን የዛኔ የመጀመሪያውን ከኮቪድ በኋላ ታላቁ ሩጫ ለ12500 ስናደርግ ሰው WHO ያወጣውን ሪኳይርመንት እንዳሟላን ቼክ አርገን ያደረግ ነው። አንዱ 12500 የሚወሰደን ኮ የቦታውን 25% ካፓሲቲ ነው ሰው መሰብሰብ የሚችለው ነው። ስለዚህ በሶስቱ መግቢያዎች በሶስቱ መነሻ አርገን ሁሌ ታላቁ ሩጫ ዲፍረንት የሚያደርገው ከሌላ ዓለም ሩጫዎች አንድ አይነት ቲሸርት መሆኑ ነው። ሁሉ ጊዜም አረንጓዴ ወይ ቢጫ ወይ ቀይ ነው ቲሸርቱ በየአመቱ። አንድ ጊዜ ብቻ ነው ነጭ ያርግ ነው። ስለዚህ እሱን ሶስቱንም ቲሸርት ተጠቅመን ሶሻል ዲስታንሲንግን WHO የሚጠይቀውን ሪኳየርመንት አሟልተን እሱን ውድድር ማድረግ ችለናል። እሱ እንዳልኩ ነው 45,000 ሰው በቅቶ አይደለም። እንደሱ በላይ ግን ለማሳደግ
የሚያስፈልገን የነበረው ዌቭ ነው። እኛ ከሱ በፊት ቀይኖት አረንጓዴ ሚል ጀምረን አረንጓዴዎቹ ከፊት ቀዮቹ ከኋላ ነበር። ግን ልክ አረንጓዴዎቹ ሲለቀቁ ወይ ቀዮቹ ይጀምራሉ እንደዚህ because fit እና ኋላ ስለነበር። ኮቪዱ ግን እንደቀደም ዳግም እንዳለው ኢትዮጵያ ስለሆነ ነው ሳይሆን ኢትዮጵያም በዚህ ሌቨል ሩጫ ማረክ ትችላለች ሚለውን ማሳየት ስለፈለግን በዌቭ ጀመር። ስለዚህ ኮቪዱ ብዙ በጎ ነገርን አስተማረን፣ ቴክኖሎጂን አስተማረን። ዌቭ ድድር ወደፊት እንዴት ያድጋል፣ ዌቭን እንዴት እንጠቀምበት ሚለውን ማስተምሮናል። ስለዚህ አሁን የጎግሪን ካምፔኑንም በትልቁ ሰፖርት የሚያደርግልን ይሄው በኮቪድ የጀመርነው የኦንላይን ሬጅስትሬሽን ይሄ ስትራቫን መጠቀም፣ የራኒንግ አፖችን በበለጠ መጠቀም፣ ቨርቹዋል ትሬኒንጎችን። ከዛ በኋላ ደግሞ ስቲል አሁን በአካል ተመቶን ቢሮጥ የዘንድሮውንም አመት ቨርቹዋሉን ሩጫ ስቲል አክቲቭ አድርገነዋል። ቢካዝ በያለህበት ሀገር ሆነ ከሰው እኩል ባለህበት ሀገር 10 ኪሎ ሜትርን ለክተህ መላክ ትችላለህ። ስለዚህ እሱ ብዙ አስተምሮናል። በዛ ወደዚህኛው አመት ከሄድን ቢሄድ ነካ ሰው የመጨረሻ ሁለት የዲዎች ለጨዋታችን ማሳረግ ያላርጋቸው ተከፋፍላችሁም ትመልሱልኛላችሁ። አንደኛው ከስፖርት ሳይንስ አንጻር ነው ማየው። ምንድነው አንድ ሯጭ ከመሮጡ በፊት አካላዊ ብቃቱን ልኬቶቹን የውስጥ አናቶሚዎቹ ተገምግመው እንዴት መሮጥ እንዳለበት ቀድሞ ነው ሊናገረው የሚገባው ይባላል። በእንደዚህ አይነት የማስ ስፖርት ደግሞ ኑ ተሳተፉ ነው የሚባለው። አሁን ታላቅ ሩጫ አንዳንድ ጊዜ እሁድ አይደለም የሚደረገው፣ ሰኞ ወደ ስራ የሚገባ ሰው ይታጣል። ስትራፖ ያዘኝ ይላል፣ አመመኝ ይላል። ሶ አለመዘጋጀቶች አሉ። በእርግጥ አሁን ይህን ፈንድራን ኤክስፕሎይት እያደረጋችሁት እንደሆነ ይገባኛል። ቢከዝ በየሳምንቱ በየሆነ እንትን ደግሞ እያመጣችሁ ለዋናው ፖፑላር ለሚባለው ለአስር ኪሎ ሜትር ደግሞ መጋቢም እያደረጋችሁት ነው ካሰብ ነው። እና ይህን የስትራፖ ጉዳይ ሰኞ ስራ የማይገባው ሰውን እንዴት ነው ማነጅ ማድረግ የምንችለው? ማለት ስራ መግባት አለበት የለበትም ወደሚለው እኮ አይደለም፣ ግን እንቅስቃሴ ላይ ያልነበረ ሰው ወደ እንቅስቃሴ ስትመልሰው የሚፈጠሩ ነገሮች አሉ። እነሱ እንዴት ማነጅ ማድረግ ይቻላል ነው። ሌላኛው ግን ከፊታችን ትልቅ ነገር ይጠብቃል። አሁን ስንት ነው ተሳታፊ የምታደርጉት? ሪካርድ ቁጥር እንጠብቃለን ወይንስ አይ ግራጁዋል ቼንጅ እንጠብቃለን ነው የሚለውን እስቲ ሁለታችሁ ማሳረግ ያድርጉልኝ። የስትራፑን አውራ እንግዲህ። እሺ፣ ድሮ ያው ሁሉም ሰው የሩጫው ቀን ተነስቶ መምጣት ነበረ። ስለዚህ ብዙ ሶር ሌጎች ይኖራሉ። ሳይዘጋጅም ይመጣ ሰው ስላለ ሰኞ ጠዋት ምናምን እኛ ቢሮ ስንገባ እንዴት ነው ችላችሁ ቢሮ የምትገቡት ምናምን የሚል ሰው ይኖራል። እግሬን ተሰባብሬ መጣው የሚል ሰው ይኖራል። ከዛሬ 10-12 ዓመት ጀምሮ ግን እንትን ጀመርን። ሩጫው የአንድ ቀን ብቻ እንዳልሆነ መዘጋጀት እንዳለበት ሰው ትሬን አድርጎ እንዲመጣ። ስለዚህ ኃይሌ ገብረስላሴ የሚሰጠው የስድስት ሳምንት የትሬኒንግ ቲፖች እንሰጣለን በተለያየ ሚዲያም። አሁን ደግሞ ሶሻል ሚዲያ በጣም ብዙ ሰው እንትን እያለ ስለሆነ በሶሻል ሚዲያ ለስድስት ሳምንት በሳምንት ሶስት ቀን ትንሽ ትሬኒንግ ቢሰራ ውድድሩን ተዝናንተ ሳይከብድህ መሮጥ የምትችልበት መንገድ አለ። ስለዚህ ያንን ብዙ ፕሮሞት እናደርጋለን። ዝም ብሎ ድንገት መጥቶ የሩጫው ቀን ብቻ እንዳይሮጥ እንዳልኮ እንጦጦ አሁን ከአምና ጀምሮ የጀመር ነው። በየወሩ ስለሚሮጥ ብዙ ሰው አይደለም እንጂ ብዙ ሰው እየመጣ ነው። ግን ደግሞ በየውድድሮቻችን ሐዋሳ ግማሽ ማራቶን ስናዘጋጅ የሁለት ወር ትሬኒንግ አለን ፕላን የምንሰጠው ለሰው መሮጥ የሚፈልገው ሰው አትሌት ካልሆነ። አትሌቶቹ ያው በቀን ሁለቴም ስለሚሰሩ ትሬኒንግ ያ ችግር አይመጣም። ህዝቡ ግን መጥቶ ለመዝናናት ስለሚሮጥ መዝናናትህንም በደንብ እንድትጨምር በደንብ ኤክስፕሎይት እንድታደረግ የሚያደርገው ተዘጋጅተህ ከመጣ ነው። አስር ኪሎ ሜትር ሩቅ ነው። ሩቅ ነው፣ በጣም ሩቅ ነው። እኛ አሁን እኔ ውድድሩን ኮርስ ከአዘጋጅ ቡድኖቼ ጋር ከውድድሩ በፊት ቢያንስ ሶስት ቀን ወክ እናደርገዋለን። ሁለት ሰዓት ከምናምን ምናምን ይፈጃል። እዚህ ጋር እንደዚህ እናርግ፣ የነኝ ቀዳዳዎች መቼ መደፈን አለባቸው፣ ማን ነው እንትን የሚሆነው፣ የቱ ጋ ነው ሙዚቃ የምናደርገው፣ ሻወር የቱ ጋ ነው የሚለውን አብረን እናያለን። ስናደርግ በስዕል ቢሮ ውስጥ ቁጭ ብለን ሳይሆን በጠዋት ተነስተን ቦታዎቹን እያየን ምናምን ነው እና ሁለት ሰዓት ከዛም በላይ ይፈጃል። 10 ኪሎ ሜትር ዝም ብለው ወክ ብታደርገው። የምትሮጠው ከሆነ ደግሞ በደንብ የሚሮጡ
ሰዎች አትሌት ካልሆኑ 35 ደቂቃም 40 ደቂቃም የሚገቡት ይኖራሉ። እኛ ጋር አሁን ከሁለት ሰዓት በላይ አትፍጁ ሜዳሊያ አንሰጥም ማለት ጀምረናል። ሩጫውን ከሁለት ሰዓት በላይ የፈጀበት ሁለት ሰዓት የተነሳ ሰው ከአራት ሰዓት ከሩብ በኋላ ምናምን ይመጣ ከሆነ ሜዳሊያ ዘግተን መጠበቅ አለብን። ያ አንድ እንደ ፑሺንግ ፋክተር ነው፣ ሰው ተዘጋጅቶ ለውድድሩ በደንብ ተዘጋጅቶ እንዲመጣ። ሁለተኛ ግን የትሬኒንግ ቲፖቹ በኃይሌ የምናሰጣቸው ወርከብል ናቸው፣ ቀላል ናቸው ለመስራት። በተለይ አንድ ሁለት ሆኖ ከጓደኞች ጋር ሲሰራ በጣም ቀላል ናቸው። ከዛ ግን ሩቲን ይሰጡሃል። ለታላቁ ሩጫ ለስድስት ሳምንት ከተዘጋጀ በኋላ ሩጫውን ስትሮጠው ደስ ስለሚልህ በማግስቱ ወደ ስራ ለመግባት ከባድ አይሆንም። ከዛም በኋላ ግን ሩጫን ልምድ ወደ ማድረግ ይሄዳል። አንዱ ትልቁ የኛ ትልቁ ጎላችን ሰው ሩጫን ባህሉ እንዲያደርግ ነው። ሩጫ ወክ ማድረግ ምናምን በተለያዩ የገጠር ከተሞች እኛ ሀገር በቃ ናቹራሊ የሚመጣ ነገር ነው። ገበያ ስትሄድ፣ ትምህርት ቤት ስትሄድ፣ የትም ቦታ ስትሄድ በእግር የምትሄድበት ነው። ከተማ ውስጥ ስትመጣ ግን ቅድም ዳጊም ስትጠቅሰው ነበር፣ ከተማ ውስጥ ስትመጣ አንድ ኪሎ ሜትር ሰው በታክሲ ይሄዳል፣ ሁለት ኪሎ ሜትር በታክሲ ይሄዳል። አሁን እያደረግን ያለ ነው እስከ ሶስት ኪሎ ሜትር ለምን ወክ አታደርጉ? የሩጫው ቀን ብቻ ሳይሆን ወደ ቢሮም ስትሄድ፣ ከቢሮም ስትመጣ፣ ወደ ቤት ስትመለስ እስከ ሶስት ኪሎ ሜትር ያህል ከሆነ ርቀቱ ለምን ወክ አታደርጉ? ብዙ ነገሮች ይቀንሳል፣ ጤናህን እየገነባ ትሄዳለ። ስትሮጥ በብዙ መልኩ ጤና እየተሻሻለ ይሄዳል። የምታስበው ነገር እየተስተካከለ ይመጣል። ብዙ ውዥታዎች፣ ብዙ ነገሮች እያሰብክ የሩጫ በራሱ የሚሰጥህ የማሰቢያ ጊዜ ስለሚኖር እዛ ላይ በደንብ ና ሰው የሩጫ ባህል እንዲያደርገው ስለምንፈልግ ባህሉ እንዲያደርገው ስለምንፈልግ ብዙ ጊዜ ትሬኒንጎች እንሰጣለን። በዛ መልኩ ብዙ እየተሻሻለ ነው ከበፊቱ ይሄ ድሮፕ አውት እንትኑ ከውድድር በኋላ ደከመኝ ስትራፖ ያዘኝ የሚለው ሰው እየቀነሰ ነው። ግን ያው ብዙ ስራ ይጠበቃል። ስቲል ሁሉም ሰው ደግሞ ያን አያደርግም። ስለዚህ በተቻ እንደ ሌሎቹ ሀገሮች አይደለም። እኔ አንድ አራት አምስት ውድድሮች ውጭ ሀገሮች አለው። ሁሉም ሰው ለሰዓቱ ነው የሚሮጠው። ስለዚህ ትሬኒንግ ሰርቶ ነው የሚመጣው። እኛ ሀገር ግን ለመዝናናት ነው ሰው ይመጣው። ለመዝናናትም ስትመጣ ግን መዝናኛን አሪፍ እንዲያደርግልህ ትሬኒንግ ቀድሞ መስራቱ በጣም ጥሩ ነው። ያንን በደንብ እናበረታታለን፣ በደንብም ፕሮሞት እናደርጋለን። ሶዳጊ እስቲ አጠራርክሽ ነገር። አዎ፣ አምስት ሳምንት ነው የሚቀረው አሁን ታላቁ ሩጫ። ከስድስት ሳምንት የሀይሌን የትሬኒንግ ቲፕ ጀምረናል። ከአሁን ጀምሮም እኛ ሶሻል ሚዲያ ላይ መከታተል ይችላሉ፣ ይሄ እንዳይሆን ሞር ለመደሰት በሩጫው። አሁን ምዝገባ ከጨረስን ቆይተናል አይደለ? ግን የተወሰነ ቦታ አስቀርተናል። ቢኮዝ በየአመቱ ለበጎ ነገር ለምክንያት ሮጣለሁ የሚለውን የምንደግፋቸው የቻሪቲ ድርጅቶች ስላሉ አንድ ሶሻል አስፔክቱ የሬሱ ማለት ነው። ስለዚህ አሁንም ሶስት የተመረጡ ድርጅቶች አሉ። ከሴቶችና ህጻናት ቢሮ ጋር የመረጥ ናቸው። ስለዚህ አሁን ለሱ መመዝገብ ይቻላል፣ ለነሱ ፈንድሬዝ ማድረግ ይቻላል። አሁን ደግሞ ለቨርቹዋል ሩጫውም የተለያዩ ዲያስፖራዎች አብረውን በውድድሩ ቀን እንዲሳተፉ ምዝገባ ክፍት አድርገናል ከሚኒስትሪ ኦፍ ቱሪዝም እና ከውጭ ጉዳይ ሚኒስትር ጋር አብረን እየሰራን ነው። ስለዚህ የትም ሀገር ሆነ ቨርቹዋሊ ከኛ ጋር እንዲሮጡ ነው ምንጋብዘው፣ አሁን በተለይ ኢቲቪን ለሚሰሙ ሰዎች። ስለዚህ ታላቁ ሩጫ ዌብሳይት ላይ www.ethiopianrun.org ብለው ቨርቹዋል ሩጫ የሚል አለ፣ በሱ መመዝገብ ይችላሉ። ለእነዚህም ቻሪቲዎች ፈንድሬዝ ለማድረግ እዛው ላይ ሊንኩ አለ አይደለ? አብረው ሊንኩን በመጫን እነዚህን ሶስት ድርጅቶች በሩጫው ምንደግፍ እንድንሆን ጠይቃለሁ። ኖቬምበር 20 ነው ውድድሩ፣ አምስት ሳምንት ይቀረናል። ከአንድ ቀን በፊት ደግሞ ሁለት አመት አቋርጠ ነው የነበረውን የልጆች ሩጫ አሁን በኮቪድ ነበር ያቋረጥ ነው። አሁን እሱን ቀጥለናል። 3000 ህጻናቶች ነው የሚሮጡት። ምዝገባ አሁን ጀምረናል፣ ክፍት ነው። ቦታው ሳይሞላ ከ11 አመት በታች የሆኑ ወንድም ሴትም ህጻናትን ማስመዝገብ ይቻላል። ልምምዳችሁን አድርጉ። በሌላ ሀገር የምትኖሩ ኢትዮጵያውያንም አብራችሁን ሩጡ። ቨርቹዋሊ ሜዳሊያቸውን እንልካለን። ቀድመን ቲሸርታቸውንም በሀይሌ የተፈረመ ቲሸርት የሩጫውን እንልክላቸዋለን ለብሰው እንዲሮጡ። በዛውም ወገኖቻቸውን ያግዛሉ ለእነዚህ ሶስት ቻሪቲዎች። ስለዚህ አዎ 40,000 ቦታ አለን። የተወሰነ ያስቀረ ነው ለዚህ ብለን ነው ለቻሪቲውና ለቨርቹዋል ከውጭ ለሚመዘገቡት። ስለዚህ ተመዝገቡ። ልምምድ ግን እናርግ።
በጣም አው ለምድ እናርክ ቢካዝ ተመስገን ምትልበት ቀን ያኛው ነው ስትጨርስ ነው ይሮጥ አምስትም ሆነ ምታቀው ስትጨርስ ነው ልክነች ይሉኛል ሶ ታላቁ ሩጫ ብዙ ነው የሚወራለት አሁን ለራሱ ምናልባት ከአየር ላይ ኮረድም በኋላ እናወራበታለን እንቀጥላለን ከሳይንሱም ከፖሊሲውም ከትምርቱም ከሁሉም ነገርና ማውራት እንችላለን ሶ ያ ቀን ግን ሲመጣ ተወዳዳሪዎች ራሳቸውን አዘጋጅተው ፌስታውን እንዳለ ሆኖ ግን ደግሞ ለራስ አንድ ጠንካራ ነኝ አይደለሁም የሚባለው ፈተና በእንግሊዘኛው ቻሌንጅ የምንለው ነገር ይመጣል በያስባለሁ እናንተ ግን ወደ ካፌ ስለመጣችሁ በጣም አርኪ አመሰግናለሁ በጊዜ ሂደትም እለት ውስጥ ይደርስ ድረስ እንገናኛለን በየ ተስፋ አደርጋለሁ ስለጋብስከን በጣም አርኪ አመሰግናለሁ ሶ መልእክት አለ እሱን የመሰናበቻ አድርጓለሁ ቀጣይ ሳምንት ደግሞ ስፖርት ካፌ በሌላ እንገናኛለን እሺ ቴንክ ዩ ሳቃሽ ስልኮ ኮፔ ኢብርን የሚጠቀሙ ከሆነ በጊዜና በቦታ ሳይወሰኑ የባንክ ቅርንጫፍ መሄድ ሳይጠበቅቦ የጉዞ ትኬቶን በቀላሉ ይቆርጡ ጊዜውን ይቆጥቡ ምቾቶን ይጠብቁ ለተጨማሪ መረጃ አቅራቢያው የሚገኘውን የኦሮሚያ ህብረት ስራ ባንክ ቅርንጫፍ ያናግሩ ወይም 6836 ላይ ይደውሉ የኦሮሚያ ህብረት ስራ ባንክ ለላቀለው ተቆመ This is how we play. How we play with power. This is how we do it. This is how we own the stage. Woo! How we put a team together. This is how we pass on greatness. And see new sparks fly. Because with this team to inspire us, there's nothing we can't do. Pepsi, play to inspire.